ምረቃ ስነ ስርዓቱ የጎንቦራ ወረዳ ዋና አስተዳዳሪ አቶ ታረቀኝ ወልደ ዛሬ ተመረቁት ፕሮጀክቶች የብርሰቡን የልማት ፍላጎት ለማረጋጋት በአጭር ጊዜ ውስጥ የተሰሩ ናቸው ብለዋል። የወረዳውን የንጹህ መጠጥ ውሃ ሽፋንን ለማሳደግ በተደረገው ጥረት ከ3 ሚሊዮን ብር በላይ ወጪ በወረዳው በተለያዩ ቀበሌያት የውሃ ቦኖች ተገንብተዋል ብለዋል። በወረዳችን የንጹህ የመጠጥ ውሃ ሽፋን ኦሎሞስ ከ25% በላይ አልነበረም። ያን ከፍ ለማድረግ ደግሞ መንግስታዊ ያልሆኑ ድርጅቶችን በመጻጻፍ ብናገኝ ብለን ታሳቢ አድርገን ነበር። በዛው ልክ ለተለያዩ ድርጅቶች ያቀርበን አንድ ድርጅት አገኝተን ነበር። ሰማራታንስ ፓርስ የሚባል መንግስታዊ ያልሆነ ድርጅት ወደዚህ ለመግባት ፈቃደኝነቱን አሳየ። በወረዳችን ደግሞ በጣም የቆየ ሁለት ተቆፍሮ የዝርጋታ ባጀት አተን የቆየ ነበር። በክልል ነው የተቆፈረው። አንደኛው መሃል ጋና የሚባልበት ቅድም ሪቫን ቆርጠን ማርቀን አስማርቀን አሰርክበን የመጣነው ለማህበረሰቡ። ህብረተሰቡ ተሳትፎ በ8.5 ሚሊዮን ብር የተገነባው የአስተዳደር ህንፃና የእንስሳት ሕክምና ማዕከልን ጨምሮ ከ34 ሚሊዮን ብር በላይ ወጪ ተደርጎባቸው የተገነቡ ፕሮጀክቶች መመረቃቸውን አቶ ታረቀኝ ጠቁመዋል። ህዝባችን በጣም ደስተኛ ሆኖ እየሰራ ነው ያለው። ይሄ ህንፃ 8.5 ሚሊዮን ብር ማህበረሰቡ ነው አዋጥቶ የሰራው። የእንስሳት ሕክምና ክሊኒክ 2 ሚሊዮን አካባቢ ነው። የውሃዎቹ ደግሞ በአጠቃላይ 23 ሚሊዮን 246 ሺህ ብር አካባቢ ነው። ያ በጥቅሉ ሲወሰድ ወደ 34 ሚሊዮን ብር አካባቢ የወጣበት ወጪ ያለውን ሀብት አስገንብተን ዛሬ ለማህበረሰባችን የማሰርከብ ስራ ሰርተናል። የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ ሎምበሶ በዚህ ወቅት እንዳሉት የብርሰቡን የልማት ፍላጎት ለመመለስ የዞኑ መንግስት ትኩረት ሰጥቶ እየሰራ ነው ብለዋል። ከህዝባችን የሚነሳው የመልማት ጥያቄ እንደሆነ ይታወቃል። ይህ የመልማት ጥያቄ አንድ በአንድ የሚመለስ ነው የሚሆነው በሂደት። የተመረቁ ፕሮጀክቶችንም ህብረተሰቡ በተገቢው መጠቀም እንዳለበትም አስገንዝበዋል። በዞኑ ያለውን የቴክኒክና ሙያ ትምህርትና ስልጠና ተቋማት እጥረትን ለመቅረፍ በሚቀጥሉ 2 ዓመታት በተለያዩ ወረዳዎች 10 የቴክኒክና ሙያ ትምህርትና ስልጠና ኮሌጆች በህብረተሰቡ ተሳትፎ ለመገንባት ጥረት እየተደረገ መሆኑንም አቶ ማቴዎስ አመላክተዋል። ከሀብቾ ሆሳና መንገድም በቅርቡ ጥገና እንደሚደረግለትም ዋና አስተዳዳሪ ጠቁመዋል። ለመንገድ ትኩረት ሰጥተን መስራት ስለሚገባ በክልል መንግስት የተጀመሩ ልማቶች በወቅቱ ለእናንተ እንድደርሱ፣ በአካባቢ የተጀመሩ ልማቶች ተባብራችሁ እንድሰሩ በጋራ የምንሰራ ይሆናል። ከክልል አኳያ በገጠር ልማት የተጀመረው መንገድ በአጭር ጊዜ ከሀብቾ ሆሳና ያለው መንገድ ጥገና እንዲያልቅ እየሰራን ስላለን ከክረምት አስቀድሞ እንዲያልቅ የበኩላችንን አስተዋጽኦ ለማበርከት ጥረት እናደርጋለን። አንዳንድ የወረዳ ነዋሪዎች በበኩላቸው የልማት ፕሮጀክቶቹ ተጠናቆ አገልግሎት በመጀመራቸው መደሰታቸውን ገልጸዋል። ብዙ ጊዜ ጥያቄ ሆኖ የነበረ ጉዳይ ዛሬ በወረዳችን ከውሃም ጋር ተያይዞ ከተለያዩ መሰረተ ልማት ጋር ተያይዞ የተፈታ በመሆኑ በጣም ደስተኛ ነኝ። የተለያዩ የውሃ ማስፋፊያ ስራዎች ተመርቀዋል። ህንፃዎች ተመርቀዋል። መሰረተ ድንጋይ የቴክኒክና ሙያ ተጥለዋል። እንግዲህ ወደ ልማት ጎዳና ላይ እንዳለን የሚያሳዩ ብልጭታዎች ታይተዋል። ዛሬ ድሮ ጎንቦራ ወራጇ ነበር ምንጠጣ። ያው አሁን ዋው ተሰርቶ እንዲህ ሲፈስ አይተናል። እናም በጣም ደስ ብሎናል። ነዋሪዎቹ አክሎም የህዝቡ የመሰረተ ልማት ፍላጎት በመንግስት አቅም ብቻ የሚመለስ ባለመሆኑ የሚጠበቅባቸውን ተሳትፎ አጠናክሮ እንደሚቀጥሉ አረጋግጧል። ከራሴ ጀምሬ የወር ደመወዜ እለቃለሁኝ። ከህብረተሰቡም ደግሞ የተለያየ ያው የገቢ ማሰባሰብ ስራ ከጎን እንዲሆን የቀድሞ ዘመንን ችግር ረስቶ ያው ልጆቹን በራሱ ወረዳ ላይ የሚያስተምር መሆኑን በማስረዳት ከጎን ከመንግስት ጎን እንዲሆን ያው ትኩረት ሰጥተን እንሰራለን። ሌሎች ህብረተሰብም በዚህ ላይ ቢሳተፍ ጥሩ ነው የሚል ነገር ነው ያለ። ሌለቱም የቴክኒክና ሙያ ትምህርትና ስልጠና ማዕከል ግንባታ የምስር ድንጋይ የማኖር ስነ ስርዓት በዋና አስተዳዳሪዎቹ ተከናውነዋል።